ጡት ማስያዣ ለስፖርት ተብለው የሚሰሩ ጡት ማስያዣዎች ከኖርማል ከምናረጋቸው ጡት ማስያዣዎች የተለዩ ናቸው። ትልቅ ጡት ያለው ትንሽ ጡት ያለው ብሎ ነገር የለም። ፍርኖ ድቄት የሚሰራ ምንም ነገር አልተጠቀም። ትርፉ ቦርጭ ነው። በጣም በቃ አልጠፋ ላለ ቦርጭ ነጭ ሽንኩርት በማር ጠዋት ጠዋት መውሰድ በአንድ ሳምንት ውስጥ ትልቅ ለውጥ ነው የምታዩበት። እኔ ወገኖች እንዴት ከርማችሁልኛል? በጣም ብዙዎቻችሁ በጠየቃችሁኝ መሰረት የስፖርቱ ነገር አረ የስፖርቱ ነገር በተለይ አንድ ኢንስታግራም ላይ በጣም ነው አጥብቃ የጠየቀችኝ። እውነት ለመናገር አሁን ባለንበት በዚህ በሲቹዌሽን እኔ ማንንም ሰው በእውነት ዳይት እንዲሰራ እንዲያደርግ አልመክርም። ደገፍ የሚያደርገንን ምግብ እንድንመገብ እመክራለሁኝ። ኦፍኮርስ ስፖርት ግን መሰራት አለበት፣ እንቅስቃሴ መደረግ አለበት። የሚያስፈልጉንን አንዳንድ ቦታዎች ደግሞ ትኩረት እያደረግን በምንችለው መጠን መሞከር አለብን። ግን በጣም ጠንከር ያለ ነገር በተለይ በዚህ ሰዓት ዳይት ቆይ ይሄ የዚህ የኮቪድ ነገር በተለያየ ቦታ በጣም ከቁጥጥር ውጭ ስለሆነ ትንሽ ይብረድ። እኔ እንደዚህ አይነት አመለካከት ስላለኝ ለእኔ የማላረገውን ነገር እናንተ አድርጉ ብዬ አልመክርም። ግን እኔ የማደርገውን ይጠቅማቸዋል ብዬ የምለውን አሳያቸዋለሁ። ተከታተሉኝ ወገኖቼ። እንግዲህ እዚህ ጋር ያዘጋጀሁት ነጭ ሽንኩርት በማር በዚህ ሰዓት በጣም ችላ የማንለው በጣም የሚያስፈልገን ከመቼውም በላይ በባዶ ሆዳችን ነጭ ሽንኩርት በዚህ ሰዓት ብንወስድ ብዬ እላለሁኝ። ከመክሳቱ በስተጀርባ ነጭ ሽንኩርት በባዶ ሆድ በማር ቀላቅለን ስንወስደው በጣም እንደ አንቲባዮቲክ በሰውነታችን ውስጥ ገብቶ ከተለያየ በሽታ ሰውነታችን በቀላሉ ፋይት አድርጎ እንዲድን ነው የሚያደርገው። ለአፍጠረን ችግር ብለን ለምንል ነጭ ሽንኩርቱን ከወሰድን በኋላ ውሃ በሎሚ ማዘጋጀታችንን አንርሳ። እንጨምቀዋለን። አንድ ራስ ነጭ ሽንኩርት፣ ይሄ ያልተነጠረ ማር በዝንጅብል። ከዚህ በፊትም ነግሬያቸዋለሁ፣ እኔ ሁል ጊዜ ዝንጅብል ውስጡ የተቀላቀለበት ማር ነው የምጠቀመው። አልጠፋ ላለ ቦርጭ ነጭ ሽንኩርት በማር ጠዋት ጠዋት መውሰድ በአንድ ሳምንት ውስጥ ትልቅ ለውጥ ነው የምታዩበት። ነጭ ሽንኩርት በማር ያለው የጤና ጥቅም ተነግሮ አያልቅ። ያልተነጠረ ማር ስለሆነ ነጭ ሽንኩርቱን ስብስብ ነው የሚያደርገው። እንደዚህ እናዘጋጀዋለን። ውሃ በሎሚ እናዘጋጃለን። ውሃችን አንድ ሊትር ከግማሽ ውሃ ላይ አንድ ሎሚ ሙሉውን እንጨምቃለን። ውሃ በሎሚ ስትወስዱ ጨጓራችሁን ለሚያማችሁ የተለያየ እንደ ቃር የተለያየ ነገር ለሚረብሻችሁ ሰዎች ምንም ችግር የለውም። ለብ ያለ ውሃ ጠጡ። ለብ ያለ ውሃ፣ የሞቀ ውሃ አይደለም፣ ለብ ያለ ውሃ። እሱ ራሱ ለአፍጠረን አንደኛ ፍቱህ መፍትሄ ነው። ለቀኔ እንደዚህ አድርጌ አዘጋጃለሁ። አሁን እዚህ ጋር ደግሞ ዋጥ ለማደርግበት ሎሚ በውሃ ሳናኝከው እንደዚህ ወፍራም ማር ቢሆን ያያችሁት ስብስብ አድርጎ ነው ጥቅልል የሚያደርገው። በተለይ በወር ውስጥ 10 ቀን እንደዚህ አይነት ትሪት የሚያደርጉ ሰዎች አውቃለሁኝ። በጣም ይገርማቸዋል። በተለያየ ዶክተሮች በተለያየ
አገር ላይ በተለያየ ዓለም ላይ የተመሰከረለት ነገር ነው። እናቶቻችንም ይላሉ ፍቱህ መዳኒት ነው። በተለይ በዚህ ሰዓት ሁሉ ጊዜ ጥንቃቄ ልናደርግበትና አትሊስት 10 ቀን እንደዚህ አይነት ትሪትመንት በወር ውስጥ ብንጠቀም ከዛ ሌላውን ደግሞ ብናሳርፈው ከዛ ደግሞ 10 ቀን ከዛ ደግሞ ብናሳርፈው እንደዚህ ያደረገን ብንጠቀም ጥሩ ነው። ሰፕሊመንት ስንወስድ ሊኩዊድ የሆኑትን እንምረጥ። ዶክተሮቻችንን እናማክር። ዶክተሮቻችን ሁሉ ጊዜ ነው እኔ በጣም ብዙ ጊዜ አይረን ስለሚያጥረኝ አይረን ስወስድ በኪኒን አይነት መልኩ እንዳትወስጂ በሊኩዊድ መልኩ ውሰጂ ታብዬ ፋርማሲ ኦርደር ተደርጎልኝ በሊኩዊድ መልኩ ነው የሚመጣልኝ። ወይንም ደግሞ ቪታሚን ዲ ወይንም ደግሞ ቪታሚን ሲ ምንም አይነት ነገሮች በሊኩዊድ መልኩ ስንወስደው ሰውነታችን እንዳለ ያንን ነገር ጠቃሚ ፓርቱን አብዘርቭ ያደርጋል ማለት ነው። እዚህ ጋር ቪታሚን ዲ 3 ለጸጉራችን ለውበታችን ለኮቪድ ለምናምን ተብሎ 10 ጠብታ ጧጧት ወስዳለሁ። ኦልሞስት 3 4 ወርዶብኛል ይያወራኝ አራት ብዬ በቁጥር 5 6 7 8 9 10 በቀን በፈለግንበት ሰዓት ያለሽ ተብዬ ሁሉ ጊዜ በቀን ወስዳለሁኝ። ቪታሚን ዲ 3 ፍርኖ ድቄት አይደለም ዳቦዬ የገብስ ዳቦ ነው። እንዲሁም ደግሞ በሀበሻርሽው ልክ እንጀራ ያበሻርሽው አዘጋጅተን እንጀራ እንደምንጋገረው የተጋገረ ዳቦ ነው። ፍርኖ ድቄት ምን ይሰራል? ምን ጥቅም ሰውነታችንን ገብቶ ንፍት ከማድረግ ውጪ እንደ ጤነኛ እንኳን ጉልበት አይሰጠንም። ስለዚህ ፍርኖ ድቄት አስወግዱ። የፍርኖ ድቄት ዳቦ፣ ፓስታ ምንም ነገር አትጠቀም። ትርፉ ቦርጭ ነው፣ ምንም አይሰራም። ችን እየበላን ወደ ስፖርት። ዛሬ ደግሞ ቆንጆ ቀን ስለሆነ በደንብ አድርገን ዞጥ ዞጥ እንላለን። አደራ ምለው። እንደውም አንድ እህት በጣም አጥብቀሽ ጠይቀሽኛል፣ ለአንቺ ይሄ መልስ ይሆናል። ጡት ማስያዣ ለስፖርት ተብለው የሚሰሩ ጡት ማስያዣዎች ከኖርማል ከምናረጋቸው ጡት ማስያዣዎች የተለዩ ናቸው። ትልቅ ጡት ያለው ትንሽ ጡት ያለው ብሎ ነገር የለም። ሁላችንም ስፖርት በምንሰራበት ጊዜ ይህን ለ10 ደቂቃ የሚሆን ለ30 ደቂቃ የሚሆን ለአንድ ሰዓት የሚሆን እንቅስቃሴ በምናደርግበት ጊዜ ጡታችን በደንብ አድርጎ የሚይዘው ጥብቅ አድርጎ የሚይዘው ጡት ማስያዣ ያስፈልገዋል። እንቅስቃሴ በምናደርግበት ጊዜ በጣም ይሄንን ትልቅ ይሄ ጤና ነው፣ ይሄ ቅንጦት አይደለም። አደራ ወገኖች፣ ዶክተሮች ያስጠነቅቃሉ፣ የስፖርት አስተማሪዎች ያስጠነቅቃሉ። ችላ የማንለው በጣም ትኩረት የሚፈልግ ለ10 ደቂቃ ስፖርት ለተሰሩ ብትነሱ ቤት ውስጥ እንደነዚህ አይነት ጡት ማስያዣ ስፖርት ቤት ነው የሚሸጡት። እንደነዚህ አይነት ጡት ማስያዣ ስፖርት ቤት ገዝታችሁ ተጠቀሙ። ሁለተኛ ጫማ ወገኖቼ፣ እኔ ሁል ጊዜ እምለው ነገር አለ። እዚች ጋር ትንሽ ከፍ ያለች ጫማ አድርገን ስፖርት በምንሰራበት ጊዜ ብዙ ጊዜ ወገባችንን ደገፍ ያደርግልናል። የታችኛውን ፓርት ወገባችንን ደገፍ ያደርግልናል። 10 20 15 ዩሮ የሚሸጡ ጫማዎች ናቸው። የትኛውም ስፖርት ቤት እናገኛቸዋለን። ግዴታ ይሄ አዲዳስ ወይንም ናይክ ምናምን መሆን የለበትም። ዋናው እንደምትሰሩት ስፖርት ይለያል። ሩጫ የምትሮጡ ከሆነ ለሩጫ ተብለው የሚሰሩ ጫማዎች አሉ። ለወክ ከሆነ ለመራመድ ከሆነ ለመራመድ ተብለው የሚሰሩ ጫማዎች አሉ። ስለዚህ የመራመድ ጫማ ከሩጫ ጫማ ሁለት የተለያዩ ነገሮች ናቸው። ትልቅ ትኩረት። ምክንያቱም የተሳሳተ ጫማ አድርገን የጀርባ አጥንታችንን አንገታችንን እንዳንጎዳ በጣም ብዙ ሰው በእንደዚህ አይነት በተሳሳተ ጫማ ስፓይናል ኮርዱን ስለሚጎዳ ነው። ሶስተኛ ጫማ ለጉልበታችን በጣም ትልቅ አስፈላጊ ነገር ነው። ችላ የማይባል ነገር ነው። ስለዚህ የምናረገው ጫማ ጉልበታችን፣ ወገባችን፣ አንገታችን ጋር ጀምሮ እስከ ታች ስፓይናል ኮርዳችን እንዳይጎዳብን ተጠንቶ የተሰሩ ነገሮች ስለሆኑ ዝም ብላችሁ ባገኛችሁት ጫማ እንዳትሰሩ ስፖርት። ይህንን ትልቅ ጥንቃቄ። መጀመሪያ እንግዲህ ሰውነታችንን እናሟሙቃለን። እዚህ ክፍል ማሞቂያ አልለኩስም። ሁል ጊዜ በጣም ኃይለኛ ቅዝቃዜ አለ። ያ ቅዝቃዜ ደግሞ ስፖርት በምንሰራበት ጊዜ ለጤና በጣም ጥሩ ነው።
ሳልናገረው የማላልፈው በጣም ትኩረት እንድታደርጉበት የምፈልገው ነገር ስፖርት በመጀመሪያ ደረጃ ላይ አይምሯችን ወገኖቼ እንዳንረሳ ትላንትና በተለይ ትምህርት ላይ ላለን ሰዎች ስራ ዓለም ላይ ላለን ሰዎች አረ ለሁሉም በየትኛውም እድሜ ክልል ውስጥ ላለን ለወንድም ለሴትም ስፖርት ለጭንቅላት በጣም አስፈላጊ ነገር ነው ነገሮችን እንዳንረሳ በቃ ይሄ እዚህ ጋር ያስቀመጥነው እዛ ጋር አለማስተዋወስ ይሄ የአይምሮ እርጅና ምልክት ነው ትላንትና የተነገረንን ዛሬ አለማስተዋወስ ወይንም ትላንትና ያጠናው ነው ዛሬ አለማስተዋወስ እዚህን መንገድ አቀው ነበር ወይ ይሄን ነገር እኮ ሰምቼው ነበር ይሄን ነገር ማን ነበር ያለኝ ያንስ ማጠፋብኝ ብላ ገብቶቿ ትንሽ ሳይኖች ናቸው ትኩረት ሊሰጣቸው የሚገቡ ስለዚህ አይምሯችን ሁሉ ጊዜ ጥሩ ንቅት ያለ እንዲሆን ስፖርት በጣም ያስፈልገናል እንዲሁም ደግሞ ዲፕሬሽን እንዳያጠቃን ምክንያቱም ስፖርት በመነሳራበት ጊዜ ኢንዶርፊን የሚባል ሆርሞን ፕሮዲዩስ እናደርጋለን በሰውነታችን ያ ሆርሞን ሰውነታችን ሁሉ ጊዜ ንቅት ያለ ደስተኛ እንዲሆን የፈጠራ ችሎታው ሃይ በከፊል እንዲሆን ወይንም ደግሞ በቃ የሆነ አንዳንድ ጊዜ አስተውላችሁ እንደሆነ ወይ የዛሬ ደስ የሚል ስሜት ይሰማኛል ምናምን እንለው ነገር አለ አይደለ እነዛ ሆርሞኖች በሰውነታችን ሞር አክቲቭ ሲሆኑ በጣም ደስ የሚል ስሜት ይሰማናል ስፖርት ማይ ሰራሰው እንቅስቃሴ የማያደርግ ሰው ደግሞ ኮርቲዞል የሚባል ሆርሞን ነው በሰውነት ውስጥ በከፊል የሚገኘው ያ ምንድነው ጭንቀት ብስጭት ቱግ ማለት በቀላሉ እንዲሁም ደግሞ የሆነ በቃ ተስፋ መቁረጥ በቃ ዲዚ መሆን ፍላጎት ማጣት ለምንም ነገር በቃ ፍላጎት ማጣት ዝም ብሎ በቃ ጊዜ ማባከን እንደዛ አይነት ፊሊንግ እንዲኖርን ነው የሚያደርገን ስለዚህ ስፖርት መስራት ወገኖቼ ቀንጦት አይደለም በጣም ትኩረት ልናደርግበት ይገባል እንዲሁም ደግሞ እኛ እናቶች በተለይ ለልጆቻችን አርአያንን ስለዚህ እኛ ንቅት እኛ ተፍተፍ ቅልጥፍ ስንል ቅልጥፍ ያለ ሰውነት ሲኖረን ለቤተሰቦቻችን ለትዳራችን ለልጆቻችን ንቃት እንሆናለን ገብቷችኋል ከእግዚአብሔር በታች እና እግዚአብሔር ጤናን ከሰጠን አምላክ ጤናን ከሰጠን ቁጭ አንበል 10 ደቂቃን ብትሆን ስፖርት እንስራ ዛሬ 10 ደቂቃ ሊሆን ይችላል ነገ 20 ደቂቃ ሊሆን ይችላል ከነገ ወዲያ 30 ደቂቃ ሊሆን ይችላል እንደየሙዳችን እንደየፈለግነው ግን አትሊስት በቀን የተወሰነች ሰዓት እንስራ ለሰውነታችን ትኩረት እንስጥ እንደዛ በመናደርግበት ጊዜ በመጀመሪያ ደረጃ እኛ ራሳችንን መውደድ እንጀምራለን እኛ ራሳችንን መጠበቅ እንችላለን ከዛ ምን ለብሰው ልብስ ሲያምርብን ቆዳችን ጸጉራችን ሁሉ ነገር ከተዋበ ከዛ በኋላ ለራሳችን የሚሰማን ደስታ ሁሉም በአቀራቢያችን ያሉት ያንን ደስታ ነው ፊልም ያደርጉት ገብቷቸዋል ስለዚህ አንዳንዴ ጣት ከመጠቆም ባሌ ይችላልኝ ባሌ እንደ ድሮ ትኩረት አይሰጠኝም ገብቷቸዋል በተለይ ከወለድን በኋላ ሆርሞኖቻችን ስለሚቀያየሩ በትንሽ ነገር ክፍት ይለናል ያ ነገር እንዳይሆን ስፖርት እንስራ ወገኖች ስፖርት ማንም ሰው መስራት ይችላል በሽተኛ እንኳን የሆነ ከባድ በሽተኛ እንኳን ያለበት ሰው መንቀሳቀስ ከቻለ ወክ ማድረግ ቅስ እያሉ ወደዚህ ወደዛ ማለት እንኳን እሱ እንኳን ስፖርት ነው ገብቷቸዋል ስለዚህ በሰሰጠን አቅም ጥረት እናደርግ በተለይ አሁን የዚህ ኮቪድ ነገር እስከሚጠፋ እስከሚ ያልተያዘ ሰው የለም ይሁን እንደምታውቁት የውጭውን አየር መተንፈስ በቃ ንቃ ማለት ራሳችንን መጠበቅ በጣም ትኩረት ልናደርግ ይገባል በዚህ ጉዳይ ይችላል እንዳንለው የጠቀምኳችሁ መስለኛል ወገኖች እናንተም ተጠቁቱን እናንተ ይጥቀማል ብላችሁን ብትሉትን የእናንተን ደግሞ ኮሜንት ላይ ጻፉልን ኤልሲ ይሄንን ሳትናገሪ ይሄኮ በጣም አስፈላጊ ነገር ነው ብላችሁን ብትሉትን ነገር እንደ ሁሉ ጊዜ ስለምንማማርበት ኮሜንት ላይ ጻፉልን በዚያ ከጣሚ ስለምታበረታቱኝ ላይክ ያደረጋችሁ ሰፖርት ስለምታደርጉኝ ስለሁሉ ነገር አመሰግናለሁ ተባረኩልኝ ወገኖች በሚቀጥለው ኢትዮ ኤልሲ ላይፍስታይል ላይ ተቃሚ በሆኑ ኢንፎርሜሽኖች እስከምንገናኝ ተባረኩልኝ